በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ ክፍል የማለፊያ ውጤት ያላመጡ በዚህ አመት በሚሰጠው የ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉ የትምህርት ሚኒስቴር አስታወቀ የትምህርት ሚኒስቴር ሁሉም ክልሎችና ከተማ አስተዳደሮች ትምህርት ቢሮ ሀላፊዎች በጋራ መግለጫ ሰጥተዋል ይህንን ጉዳይ ተከታትለው ባልደረባችን ምን ይችል አዝዘው መረጃው ሊያደርሰን በቀጥታ አግኝተነዋል ምንችል ይችል በቀጥታ መስመራችን ላይ ይገኛል ምን ይችል በመግለጫው የተነሱ ጉዳዮች ምንድን የሚለውን ለተመልካቾች አድርስልን አመሰግናለው አዳነች ዛሬ እንግዲህ የትምህርት ሚኒስቴር የክልልና የከተማ መስተዳደር ትምህርት ቢሮ ሀላፊዎች በጋራ መግለጫ ሰጥተዋል በዋናነት በሀገራችን ከለፉት አመታት ጀምሮ በተለይ በትምህርት ስርአቱ እየታየ የሚገኘውን ከዚህ ከፈተና መሰረቅ እንዲሁም ደግሞ የተማሪዎች መጉላላት ጋር ተያይዞ ነው ዛሬ እንግዲህ መግለጫ የተሰጠው መግለጫውን ያቀረቡት በንባብ የትምህርት ሚኒስቴር የኮሚኒኬሽን ዳይሬክተሯ ወይዘሮ ሀረጓ ማሞ ናቸው እንግዲህ ቀደም ሲል በመግቢያ ሽም እንዳነሳሽው አጠቃላይ በ2013 የተፈተኑ የ12ተኛ ክፍል ተማሪዎች ነበሩ በተለይ ከውጤት ጋር ተያይዞ ከፍተኛ ቅሬታ ማስነስቶ ነበር ከዚህ ጋር ተያይዞ ላለፉት ጊዜያት የትምህርት ሚኒስቴርም በየክልሉ የሚገኙ የቢሮ ሀላፊዎችን ጨምሮ ሌሎች አካላት በተገኙበት የተለያዩ ጥናቶችና ፈተናው እንደገና የማየት እንቅስቃሴ ሲደረግ ቆይቶ ባሳለፍ ነው ሳምንትም በተለይ ከአማራ ክልል የመጡ የተመረጡ እንዲሁ ኮሚቴዎች ነበሩ እነሱ የሚያወጡት መግለጫ እየሰማን ነበር ዛሬ የትምህርት ሚኒስቴር አጠቃላይ ባለፉት ጊዜያት የተካሄዱ ኩነቶችን በተለይ የ2013 12ኛ ክፍል ብሔራዊ ፈተና ተፈታኞችን በተመለከተ ውጤታቸውን እንዲሁም ደግሞ እንዴት ታርሟል የሚለውን ለማሳየት ሞክሮ ነበር እንግዲህ የመግቢያ ውጤት ከተቆረጠበት ጊዜ ጀምሮ በተለያዩ ተማሪዎች በተለያዩ አካባቢዎች የሚገኙ ከሁሉም ምክልሎች ማለት በሚቻል ደረጃ ቅሬታ ሲነሳ ነበር አተራረሙም እንዴት ታረመ የሚለውን ሲታይ ነበርና የትምህርት ሚኒስቴር ዛሬ በሰጠው መግለጫ እስካሁን ድረስ በተካሄዱ አጠቃላይ ላይ የርማት ሂደቶች እንደገና ለማየት ሞክሮ ነበር ምንም አይነት ችግር የለበትም በሚል ዛሬ በሰጠው መግለጫ አስታውቋል ነገር ግን በተለያዩ የጦርነት ቀጠና ውስጥ የሚገኙ ግጭት በተከሰተባቸው አካባቢዎች የሚገኙ ተማሪዎችን በተመለከተ እንደዚሁ አቅጣጫዎችን አስቀምጧል ከተቀመጡ አቅጣጫዎች መካከል በተለይ በአፋር ክልል በአማራ ክልል በኦሮሚያና ና ቤኒሻንጉል ክልል አካባቢ የሚገኙ እንዲሁም ግጭት ቀጠና በነበረባቸው አካባቢ የነበሩ ተማሪዎችን በዚህ በ2014 በሚካሄደው አጠቃላይ የ12ተኛ ክፍል ብሔራዊ ፈተና ተመልሰው እንዲፈተኑ ይደረጋል የተባለው በአማራ ክልል ደግሞ በሁሉም ትምህርት ቤቶች ተማሪዎቹ እንደገና እንዲፈተኑ ይደረጋል ተብሏል ዛሬ በመግለጫው ሌላኛው የትምህርት ሚኒስቴር አጠቃላይ ባለፉት ጊዜያት ሲደረግ የነበረውን እንቅስቃሴ እንግዲህ ማህበረሰቡም ተማሪዎችም የራሳቸው የሆነ እይታ አላቸው ይህን እይታ ደግሞ አጠቃላይ ለመቀየር እንቅስቃሴ እናደርጋለን ነው የሚለው በተለይ ትምህርቱ ከፖለቲካው ጋር ተሳስሯል ና ይህንን ለማስቀረት በዘላቂነት እንሰራለን ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በመግለጫው አንስተዋል ከተለያዩ ክልሎች የመጡ ትምህርት ቢሮ ኃላፊዎችም እንደዚሁ በመግለጫው ተገኝተው ሀሳብም ሲያወጡ ነበር የአማራ ክልል ትምህርት ቢሮ ሀላፊ ዶክተር ማተቤ እንደተናገሩት ከሆነ እስካሁን ድረስ በተለይ በክልሉ የተለያዩ ቅሬታዎች እየመጡ ነበር ምንም እንኳን ዛሬ የተሰጠው ውሳኔ ያን ያህል አመርቂ ባይሆንም እኛ ግን የትምህርት የደረሰበትን ችግር እናውቃለን ና ወደፊት ዘላቂነት በሆነ መልኩ መፍትሄ እንዲሰጠው ና የራሱ የሆነ መፍትሄ እንዲያመጣም ጥረት እናደርጋለን ምንም እንኳን ዛሬ የተሰጠው ውሳኔ አመርቂ ባይሆንም ከዚህ በኋላ መሻሻል እንዲደረግበት እናደርጋለን ሲሉ በመግለጫው አንስተዋል ከዚህ ውጭ በተለይ ግጭት በነበረባቸው አካባቢዎች አጠቃላይ በኦሮሚያ በአማራ በ እንዲሁም ደግሞ በቤንሻንጉልና አፋር ክልሎች የሚገኙ ተማሪዎች የዩኒቨርሲቲ የቅበላ አቅማቸው ታይቶ በእነዚህ ክልሎች ኮታ ይሰጣል ተብሎ ይጠበቃል ከዚህ መካከል እንግዲህ የትምህርት ሚኒስቴር አጠቃላይ በመንግስት የሚገኙ 43 የሚሆኑ ትምህርት ዩኒቨርሲቲዎች አሉ በእነዚህ ዩኒቨርሲቲዎች የቅበላ አቅማቸው አጠቃላይ በአሁኑ ሰዓት በ ሺ በላይ ተማሪዎች ናቸው በአጠቃላይ በሀገሪቱ የተፈተኑት የነዚህን 25 በመቶ ነው የመቀበል አቅም ያላቸውና አሁን ላይ በትግራይ ክልልም በተለያዩ አካባቢዎች የሚገኙ ተማሪዎች በየዩኒቨርሲቲው ገብተው እየተማሩ ይገኛሉ ና እነዚህ ተማሪዎች ተመርቀው ሲያልቁ ቀደም ሲል በጠሯቸው በአራቱ ክልሎች የሚገኙ ተማሪዎች እነዚህ ተማሪዎች ወደ የዩኒቨርሲቲው ገብተው እንዲማሩ ኮታ ይሰጣቸዋል ተብሎ ይጠበቃል ከዚህ በኋላ ግን እስካሁን ድረስ በ2014 በተነሳው ቅሬታ የትምህርት ሚኒስቴር ምንም አይነት አስተያየት እንደማይቀበል በመግለጫው አንስቷል እንግዲህ የአፈታተኑ በተመለከተ የራሱ የሆኑ ችግሮች ነበሩት ቀደም ሲነሳው እንደነበረው አዳነች በተለይ የዩኒቨርሲቲ መግቢያ ፈተና በሚፈተንበት ጊዜ የተለያዩ ሀሳቦች ሲነሱ ነበርና እነዚህ ሀሳቦች ደግሞ የፈተና አሰጣጡ በተመለከተ ፈተና ተሰርቋል የሚሉ በድረገጽና ና በማህበሬ ገጾችም ሲለቀቁ ነበር ይህንንም ለማየት ሞክሮ መጨረሻ ድምዳሜ ላይ ደርሷል ይህ ድምዳሜም ቀደም ሲል እንዳልኩት ምንም አይነት ችግር የለበትም ከዚህ በኋላ ወደ ኋላ ተመልሰን የ2013 12ተኛ ክፍል የመፈተኛ ነጥብን የምናይበት አጋጣሚ የለም ሲል አስቀምጧል። ፕሮፌሰር ብርሃኑ አጽኖት ካስቀመጡት መካከል ደግሞ ከዚህ በኋላ ተማሪዎች በዛሬው በዚህ ሳምንት ጀምሮ የመግቢያ ፈተና ያመጡ ተማሪዎች ወደ ዩኒቨርሲቲዎች መደልደል ይጀምራሉ ተማሪዎችም ከሚቀጥለው ሳምንት ጀምሮ ወደ ዩኒቨርሲቲዎቻቸው መሄድ ይጀምራሉ ሲሉ ተናግረዋል እንግዲህ በማታዊ ዜና እይታችን ደግሞ ምን ምን ሀሳቦች ተነሱ የትኞቹ እንደዚሁ ውሳኔ ተቀመጠባቸው የሚለውን በስፋት እናነሳለን ለአሁኑ ያሉ መረጃዎች እነኝን ይመስላሉ አዳነች መልካም ባልደረባችን ምን ይችላል ዘዛው በቀጥታ መስመራችን ገብተላ መረጃ ከመረጃ